ጤና ይስጥልን አድማጮች እንደምናመሻችሁ የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ የህዝብ ተወካዮች ምክር ቤት ዛሬ ባካሄደው ሁለተኛ ልዩ ስብሰባው የኢትዮጵያ አገራዊ ምክክር ኮሚሽንን ለማቋቋም የቀረበውን ረቂቅ አዋጅ በአብላጫ ድምፅ አጽድቀዋል ምክር ቤቱ አዋጁን ያጸደቀው ከህግ ፍትህ እና ዲሞክራሲ ጉዳዮች ቋሚ ኮሚቴ የቀረበለትን ሪፖርት ና የውሳኔ ሀሳብ መርምሮ መሆኑም የቋሚ ኮሚቴው ሰብሳቢ ወይዘሮ እጸገነት መንግስቱ በሰጡት ማብራሪያ አመልክተዋል የኢትዮጵያ ሀገራዊ ምክክር ኮሚሽንን ለማቋቋም የወጣው አዋጅ በ13 ተቃውሞና በአንድ ድምፅ ተቃቅቦ መጽደቁ ተገልጿል አድማጮች ዝርዝር ዘገባው በዕለቱ አብይ ርዕስ ይቀርባል የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያው ፕሬዚደንት ኡሁሩ ኬንያታ ጋር በዛሬ ሁለት ኢትዮጵያና ሶማሊያን ጨምሮ በቀጠናው ባለው የጸጥታና የጋራ ጉዳዮቻቸው ዙሪያ በስልክ መነጋገራቸውን የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል ገለጸ ቃል አቀባዩ ትናንት ባወጣው መግለጫ እንዳስታወቀው ሁለቱም ወገኖች ግጭቶች እንዲቆሙ ያልተገደበ የሰብአዊ ተደራሽነት እንዲኖር የሰብአዊ መብቶች ጥቃቶችና ጥሰቶች ቆመው ግጭቱን በሰላማዊ መንገድ ለማቆም ድርድር እንዲካሄድ መስማማታቸውን አመልክተዋል መግለጫው የውጭ ጉዳይ ሚኒስትሩ የኬንያ ፕሬዚደንት ና በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ የቀድሞ ናይጄሪያ ፕሬዚደንት ኦሊሴንጉ ሳንጆ ለሚያደርጉት የሽምግልና ጥረት ጠንካራ ድጋፋቸውን የገለጹ መሆኑን አመልክተዋል የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በሶማሊያ ብሔራዊና ና የፌዴራል አባል ክፍለ ግዛት መሪዎች የሚያደርጉት የምክር ቤትና ፕሬዚደንታዊ ምርጫ በአስቸኳይ መጠና። ያለባቸው መሆኑን ገልጸው የውጤቱን ተአማኒነት ከሚያሳጣ ህገወጥ ድርጊት ነጻ መሆኑን ማረጋገጥ አስፈላጊ መሆኑን በአጽንኦት ማስገንዘባቸው በመግለጫው ተመልክተዋል የውጭ ጉዳይ ሚኒስትሩ ዩናይትድ ስቴትስ የሱማሊያ ጠቅላይ ሚኒስትር ሮብሌን ከስልጣን የማንሳቱን ሙከራ የምትቃወም መሆኑን አመልክተው ሁሉም ወገኖች ሁኔታውን ከሚያባብሱ ድርጊቶችና መግለጫዎች እንዲቆጠቡ በማሳሰብ በስልክ ውይይቱ ላይ መስማማታቸውን መግለጫው አስታውቀዋል ሱዳን ውስጥ በምዕራብ ኮርዶፋን ክፍለ ግዛት ውስጥ ከአገልግሎት ውጭ የነበረ አንድ የወርቅ ማዕድን ማውጫ በመደርመሱ በውስጡ የነበሩ 38 ሰዎች መሞታቸው ተገለጸ የመንግስት የሆነው የማዕድን ኩባንያ ትናንት በሰጠው መግለጫ ከሱዳን 700 ኪሎ ሜትር ርቀት ላይ የሚገኘው ስፍራ አገልግሎት መስጠት ካቆመ የቆየ ሲሆን የመደርመስ አደጋው የደረሰበት ትናንት ማክሰኞ መሆኑን አስታውቋል ድርጅቱ ስፍራው ከመች ጀምሮ አገልግሎት መስጠት እንዳቆመ ባይገልጽም ጉዳት የደረሰባቸው ሰራተኞች በራሳቸው ፍቃድ በቦታው የተገኙ መሆኑን አስታውቋል አድማጮች ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው የዩናይትድ ስቴትስ የቀድሞ የህግ መወሰኛ ምክር ቤት መሪ የሆኑትና የኔቫዳ ግዛትን በመወከል ረዥሙን ጊዜ ያገለገሉት ሴናተር ሃሪ ሪድ በ82 ዓመታቸው ትናንት ማክሰኞ ከዚህ ዓለም በሞት ተለይተዋል ዴሞክራቱ ሴናተር ሃሪ ሪድ ለ32 ዓመታት በምክር ቤቱ በቆዩባቸው ዓመታት ከተቀናቃኞቻቸው ጋር በጠንካራ ተደራዳሪነታቸው የሚታወቁ ሲሆን በበርካታዎቹ የአገሪቱ ህጎች ላይ አሻራቸውን ያሳረፉ ሰው እንደነበሩ ተነግሮላቸዋል የምክር ቤቱን መሪነት በሪፐብሊካኑ ፕሬዚደንት በጆርጅ ደብሊው ቡሽ ና በዴሞክራቱ ፕሬዚደንት ባራክ ኦባማ ዘመን ይዘው የቆዩ ሰው ነበሩ ፕሬዚደንት ባይደን ህልፈታቸውን አስመልክተው ባወጡት መልእክት ሪድ ቃላቸውን ከሰጡህ የምትተማመንባቸው ሰው ናቸው ብለዋል ኦባማ ኬር እየተባለ የሚጠራው ታሪካዊና የጤና አጠባበቅ ህግ ሲወጣም ሌላኛው የተወካዮች ምክር ቤት አፈ ጉባኤ ከሆኑት ናንሲ ፖሎሲ ጋር በመሆን ትልቁን ድርሻ የተጫወቱ ሰው መሆናቸው ተመስክሮላቸዋል እንደ አውሮፓ አቆጣጠር በ2016 ስለ ሴናተሩ የመሰከሩት ፕሬዚደንት ኦባማ እሳቸውን ከጎኔ ባይቆሙ ኖሮ ምንም ነገር ማከናወን አልችልም ነበር በማለት መመስከራቸው ተመልክተዋል ኤደን ገረመው የላውራ ኬልማን እና የኬን ሪተርን ዘገባ ታስደምጠናለች የቀድሞ የዩናይትድ ስቴትስ የሴኔት አብላጫዎች መሪና የኔቫዳ ግዛት የረዥም ጊዜ የኮንግረስ አባል የሆኑት ሀሪ ሬድ በኔቫዳ ሄንደርሰን በሚገኘው መኖሪያ ቤታቸው ውስጥ ማረፋቸው ተገልጿል የባለቤታቸውን ዜና እረፍት ያስታወቁት ወይዘሮ ላውራ ሬድ ባለቤታቸው ከጣፊያ ካንሰር ጋር ለአራት አመታት ሲታገሉ ቆይተው ትላንት ማክሰኞ በሰላም አርፈዋል ብለዋል ቀድሞ የቦክስ ስፖርተኛ በኋላም ጠበቃ የሆኑት ሀሪ ሬድ በኮንግረስ ውስጥ በድርድር ክህሎታቸው የተደነቁ ሰው ነበሩ በዋሽንግተን ለ 3 አራት አመታት በዘለቀው የአገልግሎት ዘመናቸውም ከጀርባ በመሆን የፓርቲያቸው አባላት በሆኑ በሁለት ፕሬዚዳንቶች የስልጣን ዘመንም ሀገሪቷን እስካዳከመው የምጣኔ ሀብት ውድቀት ና ሪፐብሊካኖች እንደ ሮፓን አጣጠር በ2010 ምርጫ ምክር ቤቱን እስከሚቆጣጠሩበት ጊዜ ድረስም ከጀርባ በመሆን ሲታገሉ ቆይቷል ሬድ እንደ ሮፓን አጣጠር በ2016 ዓ ም ጡረታ የወጡ ሲሆን ፕሬዚዳንት ጆ ባይደን ዜና ረፍታቸውን ተከትሎ ባወጡት መግለጫ ሀሪ አንድ ነገር አደርጋለሁ ካለ ያደርገዋል ሲሉ የረዥም ጊዜ የሴኔት ባልደረባቸውን አስታውሰዋል እንደ ኤሮፓ አጣጠር በ2019 ደቡብ ካሊፎርኒያ በሚገኘው የአይሁድ ቤተ እምነት ውስጥ አንዲት ሴትን በመግደል ና ሶስት ሰዎችን በማቅሰል የተከሰሰው የ22 አመቱ ነጭ ወጣት ሌላ ሁለተኛ የእድሜ ልክ ስርዓት የተፈረደበት መሆኑ ተገለጸ በፌዴራሉ ፍርድ ቤት የተሰጠው የአሁኑ ውሳኔ ከሶስት ወር በፊት በክፍለ ግዛቱ ፍርድ ቤት ከተፈረደበት የእድሜ ልክ እስራት ጋር ሁለተኛው መሆኑም ተመልክተዋል የነጭ የበላይነት ተከታይ ነው የተባለው ጆን ቲ ኤርነስት የሟች ቤተሰቦችና የእምነቱ አባላት በተገኙበት ችሎት ስለተወሰነበት ፍርድ ምንም ያለው ነገር አለመኖሩ ተገልጿል ይሁን እንጂ ጠበቃው ጆን ቲ ኤርነስት ቀደም ሲል በክፍለ ግዛቱ ፍርድ ቤት መናገር የሚፈልገው ነገር የነበረ ቢሆንም ዳኛው የከለከሉት በመሆኑ መናገር አልቻለም ብለዋል ዋነኛው ስለከለከሉበትም ምክንያት ጠበቃው ሲገልጹ ለሚያራምደው የጥላቻው ስብከት መድረክ አልሰጠውም በሚል መሆኑም ተናግረዋል በውሳኔው መሰረት የፌዴራሉ ዕድሜ ልክ እስራትን ከጨረሰ በኋላ በክፍለ ግዛቱ የተሰጠውን ሌላ የዕድሜ ልክ ስርዓት ደግሞ የሚጀምር መሆኑም ተመልክተዋል በተወንጃዩ ላይ የተላለፈበት የዕድሜ ልክ ውሳኔ በፌዴራሉና በክፍለ ግዛቱ የሚፈጸመው አንዱ አንደኛውን ተከትሎ በየተራ መሆኑም የዩናይትድ ስቴትስ ከፍተኛ ፍርድ ቤት ዳኛ አንተኒ ባታግሊያ ተናግረዋል ይህ ማለት ግን ጠንካራ መልእክት ለማስተላለፍ ያህል ነው እንጂ ሁለቱ እድሜ ልክስ ስርዓቶች ተከታትለው ይመጣሉ ማለት አለመሆኑ በዘገባው ተመልክተዋል ከትናንት በስቲያ ሰኞ በዩናይትድ ስቴትስ ኮሎራዶ ግዛት ዴንቨር አካባቢ በተለያዩ ቦታዎች በመዘዋወር አምስት ሰዎችን ተኩሶ በመግደል የተጠረጠረው ሰው አንዳንዶቹን ለመግደል ይፈልጋቸው የነበሩ ሰዎች መሆናቸውን ባለስልጣናት ተናገሩ ተጠርጣሪው አንድ ፖሊስ ላይ ተኩሶ ያቆሰለ መሆኑ ሲገለጽ ፖሊሱም በአጽፋው በተኮሱት ጥይት መሞቱ ተመልክቷል ተጠርጣሪው የ47 ዓመት ሰው ሊንደን ጀምስ መክሎይድ ሟቾቹን ይከታተላቸው እንደነበር በፖሊስ ይታወቅ የነበረ ቢሆንም ምክንያቱ ምን እንደሆነ ግን አለመገለጹም ተነግረዋል ለምሽቱ የተመደበው የዜና ሰዓት በዚህ አበቃ ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ